ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ሆነ የባቄላ ክክ ቀይ ወጥ አብረን ምን ሰራ ይሆናል። የባቄላ ክክ መግዛት ከፈለጋችሁ ወይም ደግሞ ካላገኛችሁ ማንኛውም አረብ ሾፕ ወይንም ፓኪስታን ሾፕ ብዙ ጊዜ እዛ ይገኛል። እኔ ከአረብ ሾፕ ነው ያገኘሁት። እቃውን ከፈለጋችሁት ይሄ ነው እና አሁን እኔ ቀቀዬ ባቄላዬን ቀቀዬ አዘጋጅቻለሁኝ። ወደ አሰራሩ የምንሄድ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ ምልቀቃችሁን ወርግ ደርሳችሁ የደወል ምልክት ነው የተጫናችሁ የቤተሰቤ አባል ሁኑ ያልኩ በትህትና እጠይቃለሁኝ። ወደ አሰራሩ እንሄድ። ሽንኩርታችንን ደቅ አድርገን እንከትፋለን። ሽንኩርታችንን ከከተፍን በኋላ ብረት ድስታችንን ጋዛችን ላይ አድርገን ትንሽ ዘይት እናደርጋለን። ዘይታችን ጋለ ሲልልን ሽንኩርታችንን እናደርጋለን። ሽንኩርታችንን ጥብስ አድርገን ዘይታችንን እናቁላላለን። ማንኛውንም ሳልሳ ማንኛውንም ቁሌት እንደምንሰራው ማለት ነው። እንደዚህ ሽንኩርቱን ከዘይቱ ጋር ጥብስ ካረኩ በኋላ አሁን ቲማቲም ሳልሳዬን ጨምራለሁ ማለት ነው። እንዲህ ከቲማቲማችን ጋር ደግሞ ጥብስ እናደርገዋለን እናቁላለዋለን። ጋዜን ቅንስ አድርጌ ቲማቲሙን ከሽንኩርት ጋር በደንብ አቁላልቸዋለሁ። አሁን በርበሬ ድልህይን ጨምራለሁ ማለት ነው። በትንሿ ማንኪያ ስለሆነ 3 አረኩ። አብሬ ከበርበሬ ድልህ ጋር ደግሞ ጋዙን ቅንስ አድርጌ እንደዚሁ እንዳለ በደንብ አቁላለዋለሁ። ቪዲዮ እንዳይረዝም እያልኩ ነው እንጂ በደንብ እያቁላለሁት ነው። ግን ያው ረጅም እንዳይሆን ፖዝ እያደረኩ ስለምቀርጽ ነው። በደንብ አድርጌ ውሃ ጠብ እያደረኩኝ አቁላልቻለሁ። ከድልህ ከቲማቲሜ ከሽንኩርት ከዘይቴ ጋር ጥብስ ብሎ ይኸው ዘይት ወደ ላይ ተፈትሎ ደርሶልናል ማለት ነው። አሁን ቅመማችን እንጨምራለን። ጥቁር ቅመም እናደርጋለን። ትንሽ ብላክ ፔፐር ይጠቅማል። ትንሽ ኮረሪማ በትንሹ የሻይ ማንኪያ አንዳንድ ማለት ነው። ነጭሽንኩርት ፓውደር ነጭሽንኩርት እና ጅንጅብል እርጥቡ የተፈጨ ስላለኝ ፍሪጅ ውስጥ እሱን ጨምራለሁ። ሽንኩርትና ጅንጅብል የተፈጨ ፍሪጅ ውስጥ የነበረኝ አንድ ሞላ ያለ የሻይ ማንኪያ አረኩኝ። ቆሌቴ ኦልሬዲ ደረሰልኝ ማለት ነው። አሁን የቀቀልነውን ባቄላችንን እንጨምራለን። ደግሞ የባቄላ ድልህን በዚህ መልኩ ነው ያበሰለኩት። እኔ በጣም ሙክክ አድርጌ አብስየዋለሁ። እናንተ በጥሬውም ከፈለጋችሁት ለምን እንደ ዳጥ ዳጥም አለማድረግ ሙክክ አድርጌዋለሁ። አሁን ቁሌት የደረሰው ላይ አላቆየውም።
አስገብቼ ትንሽ ቀላቂ ማውጣት ነው። ብዙ አላቆየውም። እናንተ ደግሞ ሙትት እንዲል ካልፈለጋችሁ ትንሽ ሲቀረው እንዲፈጠጥ ፈጠጥ ብሎ እንዲታይ ከፈለጋችሁ አቀቃቀላችሁን ቶሎ ማጥፋት ነው ማለት ነው። አሁን እንጨምራለን ባቄላችንን። አሁን ባቄላችንን እንጨምራለን። እንደዚህ ባቄላችንን ጭምር አድርገን አብረን ትንሽ እናንተከትከዋለን። ኦልሬዲ ባቄላ ይበሰለ ስለሆነ ቆሌቱንም ቀነስ አድርጌ በደንብ እኔ አቁላላሁት። ውሃ ጠብ ያረኩ። ውሃም አያስፈልገውም። የባቄላው ድርቅ ስላለ ላላ ያለ ስለሆነ የሱም ውሃ ስላለ በቂው ነው። በጣም ቆንጆ እንደሚሆንልኝ እርግጠኛ ነኝ። ትንሽ እናበስለዋለን አብረን ደግሞ ከባቄላችን ጋር ማለት ነው። ትንሽ ጨዋችንን እንጨምርንም ጨው እንጨምራለን። እየቀመስን ይሻላል። ጨው ትንሽ አብረን ተተካግን ከባቄላ ጋር ይበቃዋል ማለት ነው። ይበቃዋል። አንድ 5 ደቂቃ አብሬ ከባቄላ ኬክ ጋር ተክትኬዋለሁ። ጨውንም አስተካክያለሁ። ቆንጆ ሆኖልኛል። ትንሽዬ መከለሻ አርጌ ጋዜን አጠፋለሁ ማለት ነው። በግለቱ ላይ እዛ ደግሞ ከመከለሻዬ ጋር ይዋሃዳል ማለት ነው። የሚቀጥለው ደግሞ እስቲ አቅርበን ደግሞ ምን ይመስላል አቅርበን ደግሞ እናያለን ማለት ነው። ይበቃዋል። እሺ ተመልካቾቼ፣ በዚህ መልኩ ቆንጆ አርጌ በዚህ መልኩ አቅርቤዋለሁ። ካጠገቡም በርበሬ ድል ፍትፍት አርጌ ከእንደገና ደግሞ ሽምብራ ማን ነው ባቄላውን ስቀቅለው ብዝት ብሎብኝ ነበር። ካጠገቡ እንዳልጫ አረኩት። ግማሹን ቀይ ሰራሁት። የተረፈኝን እንዳልጫ አርጌ እንደዚህ አርጌ አቅርቤዋለሁ። እንደምትወዱት ተስፋ አረጋለሁኝ። ስሩና ሞክሩት። በጣም ልዩ ነው። ትወዱታላችሁ። ባቄላም ያው ጤና ነው። ስጋን ይተካልም ይባል የለ። በጣም አሪፍ ነው። ስሩና ሞክሩት። ትወዱታላችሁ። እንደምትወዱት በጣም ተስፋ አረጋለሁኝ። ከወደዳችሁት ለሌሎች ሼር አድርጉ። አስተያየታችሁንም ኮሜንት ላይ ጻፉልኝ። ለሌሎች ይጠቅማል ብላችሁም ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ።